እሺ ተመልካቾች እንደናችሁ የኢኮኖሚ ጉዳይ ያረሳን እናወራበት የዩቲዩብ ቻናል ነው። ቻናሉን ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ። እኔ ዋሱን በላይ ነኝ። ዛሬም እንደተለመደው አንድ ኢኮኖሚ ሐሳብ ይዤላችሁ መጥቻለሁ። ሐሳቡ ምንድነው? እንግዲህ አንድ ሀገር ኢኮኖሚ የሚመራበት መንገድ አለና በተለያዩ ምክንያቶች ሰዎች ባላቸው ገንዘብ ኢንቨስት ለማድረግ የሚፈልጉበትን ሴክተር እንዲወስኑ የሚያደርጋቸው የዳይናሚክ ሞዴሎች ይኖራሉ፣ ተለዋዋጭ ሞዴሎች ይኖራሉ፣ ወይ ደግሞ ተለዋዋጭ የውሳኔ ሐሳቦች ይኖራሉና አሁን ላይ የኢትዮጵያ ኢኮኖሚ ውስጥ በጣም ትልልቅ ከተሞች ላይ በተለይ አዲስ አበባን በኤግዛምፕል የምትወስዱ ከሆነ ሰዎች የሌላ ኢንቨስትመንት ላይ ከሚኖራቸው ፍላጎት እና ኮሚትመንት በላይ የላንድ ስፔኩሌሽን ይሄ መሬትን ገዝቶ ማስቀመጥ ቤቶችን ገዝቶ ማስቀመጥ አይነት ባህሪ በብዛት ትመለከታላችሁ አሁን። ስለዚህ ለምንድን ነው ሰዎች ሌላ ነገር ላይ ኢንቨስት ከማድረግ በላይ መሬትን ገዝቶ ኢንቨስት ማድረግ የሚመርጡት የሚለውን ጉዳይ አቀርብላችኋለሁ። እንግዲህ ዓለም ተሞክሮም ያለበት ነው። በተጨማሪ ደግሞ ጠቅላላ ኢኮኖሚው የትኞቹ ላይ ነው ኢንቨስትመንት በጣም ከፍተኛ ሲሆን የሚጠቀመው ወይ ደግሞ የትኞቹ ላይ ነው ከፍተኛ ኢንቨስትመንት ሲኖር በዘላቂነት ሊጎዳ የሚችለው የሚለውን ማቀርብላችኋለሁ። በሶስተኝነት መንግስት ይህን ጋፕ ማስተካከል የሚጠበቅበት ከሆነ ለማስተካከል ምንድነው ማድረግ ያለበት የሚለውን ሐሳብ አቀርብላችኋለሁ። ከኤክስፒሪየንስም በመነሳት ነው ማቀርብላችሁ ተመልካቾች፣ ከሳይንስም ከኤክስፒሪየንስም ተነስቼ አቀርብላችኋለሁ። እንግዲህ መጀመሪያ ሰዎች ገንዘብ ሊሰሩ ይችላሉ፣ ስራ ሊሰሩ ይችላሉ። ስለዚህ መጀመሪያ ስራ ይቀርማል። ከዛ ሰዎች ለፍጆታ የሚያስፈልጋቸውን ገንዘብ ደግሞ ኢንቨስት ሴቭ ሊያደርጉ ይችላሉ፣ ለራሳቸው ለፍጆታ ሲሉ ሴቭ ሊያደርጉ ይችላሉ። ቀጥሎ ካፒታል አኩሙሌት አድርገው ኢንቨስት ሊያደርጉ ይችላሉ። ኢንቨስት ለማድረግ ሲፈልጉ ደግሞ ምን ላይ ኢንቨስት ማድረግ አለብኝ የሚል መለኪያ ያወጣሉ በራሳቸው። የቱ ነው የሚያዋጣው፣ በቀላሉ መስራት የሚቻለው የትኛው ነው፣ የትኛው ነው ከፍተኛ ትርፍ ያለበት፣ የትኛው ነው ለእኔ በጣም የማያስቸግረው፣ የትኛው ነው ዘላቂ የሚለውን ከግምት ከተው ኢንቨስት ያደርጋሉ። አሁን ኢትዮጵያ ኢኮኖሚ ውስጥ የመሬት ዋጋ በጣም በጣም በከፍተኛ ፍጥነት እያደገ ነው የመጣው። አዲስ አበባ ውስጥ በቅርቡ በነበረ የጨረታ ዋጋ አንድ ካሬ ከ600 ሺህ ብር በላይ ነው ሲጠየቅበት የነበረው ወይ ደግሞ ሲገባ የነበረው። ከዚህ ቀደም ረዘም ባለ ጊዜ ውስጥ የአንድ ካሬ ዋጋ 300 ምናምን ሺህ ሆኖ ጨረታው ይሄ ጨረታ መቀጠል የለበትም የሚል ዲቤት ሲነሳ ታስታውሳላችሁ። ስለዚህ አሁን ከ600 ሺህ አልፏል የአንድ ካሬ ቦታ ዋጋ ማለት ነው። ዋጋው በቫሉ ደረጃ በጣም በከፍተኛ እየጨመረ ነው የመጣው። ለምንድን ነው እየጨመረ የመጣው የሚሉ መነሻ ምክንያቶችን አቅርብላችኋለሁ። ሪሊ ሰዎች አሁን ፋብሪካ ከሚከፍቱ እና መሬት ስፔኩሌት አድርገው ከሚያስቀምጡ በላይ በየትኛው ስለሚያዋጣቸው ነው ወደዚህ እየተሳቡ ያሉት የሚለውንም አቅርብላችኋለሁ። እንግዲህ ስቲግሊዝን የመሰሉ ኢኮኖሚስቶች በጣም ታዋቂ ነው። ጆሴፍ ስቲግሊዝ የሚባለው ኢኮኖሚስት በጣም ታዋቂ ኢኮኖሚስት ነው። የዓለም የፋይናንስ ክራይሲስ በተለይ አሜሪካ ውስጥ የነበረው የ2008 ክራይሲስ ሲነሳ የኢንዶጂነስ ፌስ ትራንዚሽን ፕሮብሌም እንደተነሳ አቅርበዋል። ለምን ይሄ ክራይሲሱ የተነሳው ስቴብል ያልሆነ የሪል ስቴት ዋጋና የቤት ዋጋ አሜሪካ ውስጥ በጣም በከፍተኛ ጨምሮ ነበር። ሰዎች ሪል ስቴት ለመግዛት ያላቸው ፍላጎት በጣም ጨመረ። ገንቢዎች ሪል ስቴት ለመገንባት ያላቸው ፍላጎት በጣም ጨመረ። ሃውስ ቤቶች ለመገንባት ያላቸው ፍላጎት በጣም ጨመረ። ለመግዛት ያለ ፍላጎት በጣም ሲጨምር የፋይናንስ ሴክተሮች በሙሉ በብድር ብዙ ገንዘብ ለቀቁ። ግን ከዛ በኋላ ኮላፕስ ሲያደርግ መክፈል አልቻሉም። የፋይናንሻል ሴክተሮች በሙሉ ችግር ውስጥ ነው የወደቁት። ስለዚህ 2009 ኦባማ ሲመጣ የመጀመሪያ ያስተካከለው ምንድነው? የፋይናንስ ሴክተሮቹን በመደጎም ወደ መደበኛ ህይወቶቻቸው እንዲመጡ ለማድረግ ነው ጥረት ሲያደርግ የነበረው። እሱም መነሻ አድርገው ነው ያጠኑ። ስለዚህ በካፒታል እና በላንድ ፕራይስ መካከል ያለው ኢንተራክሽን ግንኙነት ይሄ የኢንዲጂነስ ፌስ ትራንዚሽን ነው የሚባለው ውስጣዊ ካሉ ችግሮች የሚነሳ ነው የሚል ነገር አቅርበው ነበር። ለምንድነው ሰዎች ሪል ስቴት እና ሃውስ ለመግዛት ቤት ለመግዛት መሬት ለመግዛት ሪል ስቴት ለመግዛት ለምንድነው የሚፈልጉት?
ለምንድን ነው የሚፈልጉት የሚለውን ማወቅ በጣም ያስፈልጋል። ስለዚህ የሪል ስቴት እና የመሬት የሚገኘው የትርፍ መጠን በጣም ያደገ ሲመጣ ሰዎች ከሌላ ኢንቨስትመንት ይልቅ መሬት ገዝቶ ማስቀመጥን እንደሚመርጡ አቅርበዋል እነሱ። ከኢንቨስትመንት ከሌሎች ኢንቨስትመንት የሚገኘው ሪተርን ግኝት እየቀነሰ ሲመጣ ሰዎች ለላንድ ለመሬት ለህንፃ ያላቸው ፍላጎት በጣም ያደገ ይመጣል። ለምን? ራሽናል ኤክስፔክቴሽን እየፈጠሩ ይመጣሉ። አገኝበታለሁ አተርፍበታለሁ በቀጣይ በጣም ስቴብል ይሆን አሁን ላይ አይደለም። መሬት የሚገዙ ሰዎች አሁን ላይ ስለሚያተርፉ ሳይሆን በቀጣይ እንደሚያተርፉ ስለሚያውቁ ነው። ስለዚህ ራሽናል የሆነ ኤክስፔክቴሽን አለው፣ ጥበቃ አላቸው፣ ይሆናል የሚል እምነት አላቸው ማለት ነው። ስለዚህ ሰዎች መሬትን ገዝቶ የመያዝ የስፔኩሌሽን ቢሄቪየር እንዲኖራቸው ያደርጋል። ለምን? በቀላሉ ገብተው የሚወጡበት ቢዝነስ መሆኑን ያውቃሉ ሰዎች። መሬት መግዛት ምንም ግርግር የሚያስፈልገው የኢንቨስትመንት ውሳኔ አይደለም። በቃ መሬት ያገኘ ሰው ይገዛል፣ በቀላሉ ይገዛል፣ በቀላሉ ሸጦ ይወጣል። መሀል ላይ ያለ ትራንዛክሽን በጣም ጠባብ ነው። ስለዚህ እንደሱ ስለሚያደርጉ ነው የሚል አቅርበዋል፣ በጥናት አቅርበዋል። እንግዲህ የኛ ሀገርን ኤክስፒሪየንስ ተመልከቱ። ለመሬት ያለ ፍላጎት በጣም በጣም በፍጥነት እጅግ በጣም በፍጥነት እያደገ ነው የመጣው። ሰዎች ፋክተሪ ፋብሪካ ወይ ደግሞ ግብርና ሴክተር ላይ ከሚሳተፉ ይልቅ በአብዛኛው እንግዲህ በአብዛኛው መሬት ስፔኩሌት አድርጎ ለመሸጥ ያላቸው ፍላጎት በጣም ከፍተኛ ነው። ይሄንን ለማረጋገጥ በሙሉ ሰዎችን አግኝቶ ማዋራት አይደለም የሚያስፈልገው። የመሬት ዋጋ ምን እየሆነ ነው? የመሬት ዋጋ በጣም እያደገ ከመጣ መሬቱን እየገዙት ያሉት እነማን ናቸው ካላችሁ ካፒታል ያላቸው ሰዎች ናቸው። ካፒታል ያላቸው ሰዎች ማለት ሌላም ኢንቨስትመንት ማድረግ የሚችሉ ሰዎች ናቸው ማለት ነው። በአጭር ቋንቋ በብድርም ሆነ ባላቸው ኢኩቲ መግዛት የቻሉ ሰዎች ከስድስት መቶ ሺህ ብር በላይ ለአንድ ካሬ ያዋጣቸው ሰዎች ማለት ካፒታል ያላቸው ማለት ናቸው። ስለዚህ እዚህ ያለ ፍላጎት አደገ ማለት ሌላ ኢንቨስትመንት ላይ ያላቸው ፍላጎት እየቀነሰ እንደሆነ ማሳያ ነው ማለት ነው እንጂ ሰዎቹን ጠይቆ ማረጋገጥ አይደለም። ደግሞ ሁሉንም ይገልጻል ብሎ መናገርም አይቻልም። ይህን ከግምት እንድከቱ ያስፈልጋል። ስለዚህ ለምንድን ነው የሚወስኑት ብለን ካሰብን የመሬት የህንፃ የካፒታል ሪተርን በጣም ፈጣን ነው ነው በጣም ፈጣን ነው። የሊዝ ዋጋ በጣም ከፍተኛ ነው ማለት መሬቱን በመያዝ የሚገኝ ትርፍ በጣም ከፍተኛ ነው ማለት ነው። የሪል ስቴት ዋጋ በጣም ከፍተኛ ነው። የመሬት ዋጋ በጣም ከፍተኛ ነው። የቦታ ዋጋ በጣም ከፍተኛ ነው። ስለዚህ እዚህ የሚገኘው ሪተርን በጣም ሰፊ ሲሆን ወደዚህኛው ኢንቨስትመንት ለመምጣት ፍላጎት ያሳያሉ ማለት ነው። የቢዝነስ ቢሮክራሲው እዚህ በጣም ቀላል ነው። መሬት ገዝቶ መሸጥ ቢሮክራሲ ያለው አይደለም፣ ሰፊ ቢሮክራሲ ያለው አይደለም። ንግድ ፈቃድ አውጥቶ የቢዝነስ ስራ እንደመስራት፣ ፋብሪካ እንደመክፈት፣ የግብርና ኢንቨስትመንት እንደመክፈት ያለ ቢሮክራሲ የለም መሬት ገዝቶ መሸጥ ላይ ማለት ነው። ስለዚህ አነስተኛ ቢሮክራሲ መኖር ወደዚህ ኢንቨስትመንት እንዲመጡ በጣም እያደረገ ነው። ወደዚህ ለመምጣት ምን ሊወስኑ ይችላሉ እነዚህ ሰዎች ብላችሁ ብታስቡ ከሆነ በብድርም ሊሆን ይችላል፣ በኢኩቲም ሊሆን ይችላል፣ ባላቸው ገንዘብ ሊሆን ይችላል፣ ተበድሮም ሊሆን ይችላል። በቀላሉ ቋንቋ እንነጋገር። ለምሳሌ 200 ሚሊዮን ብር ያለው ካፒታል ያለው አንድ ባለሀብት አለ ብለን እናስብ። 200 ሚሊዮን ምናልባት አዲስ አበባ ውስጥ 1000 ካሬ ሊገዛ ይችላል። 1000 ካሬ ሊገዛ ይችላል። አሁን 600 ሺህ በሚባለው እንኳን ብናሰላ ብላችሁ አስቡት እንግዲህ። ስለዚህ በ300 ሺህ እንኳን ካሬ ወደ 200 ሺህ እንኳን ብላችሁ ብታስቡት ሊገዛ ይችላል። 1000 ካሬ ሊገዛ ይችላል ብላችሁ አስቡት። 200 ሚሊዮን በጣም እንደው መካከለኛ የሚባል ኢንዱስትሪ ደግሞ የመክፈት አቅም ደግሞ ሊኖረው ይችላል። ይሄ ካፒታል ይሄ መጠን ማለት ነው። ወይ ደግሞ የአንድ ሺህ ሄክታር የሚያክል መሬት ላይ ኢንቨስትመንት ለመጀመር ደግሞ የሚበቃ ገንዘብ ሊሆን ይችላል፣ መነሻ ካፒታል ሊሆን ይችላል። 200 ሚሊዮንን ዝም ብለን በተራ ውድድር እያወዳደርኩላችሁ ነው። አሁን 200 ሚሊዮን ከተማ ውስጥ 1000 ካሬ ገዝቶ ኢንቨስት ለማድረግ ያሰበ ሰው ገዝቶ ማስቀመጥ ብቻ ማለት ነው። ተመልካቹ ገዝቶ ማስቀመጥ ብቻ ነው እያወራን ያለ ነው።
قصته بقرقرات ماسك النت بتاع سبيكوليشن مالت السوسلون كان دابت بوالا لشياج بيقرب اهون متملكتوت يكاري برايس بطام بكفتن يونتا يج امرنو سلازي عندان رافلين قوان بالو بتاوت 50% قوان يواغا ليونت بيفتر ملا كواسو واغا نرتو بطام فتان سلون اسيت لا يالو واغا نرت بطام كفتن يسلون 50% قوان بيج امر بلا كو بتاسبو ميكتلو عمل 300 مليون يوتان مالت በቀላል ቋንቋ አስቡ 50% ቢያተርፍ ይያል ነው 100 ሚሊዮን ብቻ ቢያተርፍ አመት በሙሉ 1000 ካሬ ተቀምጦ ብላችሁ አስቡ ምክንያቱም አሁን የሚያሳየው የካሬ ዋጋ ፍጥነት በአንድ አመት ውስጥ ራሱን ደብል የሚያደርግበት ኢቭን አንዳንድ መረጃዎችን ተመለከታላችሁ ስለዚህ ምን ማለት ነው ከአንድ አመት በኋላ 50% ሪተርን አመጣ ማለት ሚኒማሙ ነው ብናወራው ኦልሞስት ዜሮ የሚባል ትራንዛክሽን ኮስት ነው ያለበት በመሸጥና በመግዛት መካከለ ያለው ትራንዛክሽን ኮስት በጣም ዝቅተኛ ነው መግዛት ነው መሸጥ ነው እና ማስረጃ ጉዳዮችን መጨረስ ነው በጣም ከፍተኛ የሆነ ትራንዛክሽን ኮስት ያለበት አይደለም ኦልሞስት ዜሮ የሚባል አድሚኒስትሬሽን ኮስት ነው ያለበት የማስተዳደር ወጪ በጣም ዝቅተኛ ነው ይታጠራል የሆነ ጊዜ መቶ መሸጥ እንደማለት ብላችሁ ቁጠሩት አድሚኒስትሬሽን ኮስቱ በጣም በጣም ዝቅተኛ ነው የሰው ኃይል መቅጠር የሚያስፈልገው አይደለም መሬት 200 ሚሊዮን መሬት የገዛበት ሰው የሶይል ላይ ቀጥር ይችላል ዘበኛም ላይ ቀጥር ይችላል የሆነ ጊዜ እየመጡ ማየት ሊሆን ይችላል ፕሮፌሽናል ሰዎችን መቅጠር ላይ ያስፈልገው ይችላል ማሽነሪ መጥቶ መትከል ላይ ያስፈልገው ይችላል ይሄ በሙሉ ትራንዛክሽን ኮስት የለበትም ሐስል የለበትም ማለት ነው ለዚህ ነው በብዙ ሀገራቶች እንደ ተመረጅ ይቆጠር የነበረው ማለት ነው 2008 ያለውን የአሜሪካን ኤክስፒሪየንስ ጨምራችሁ ማለት ነው ይሄንን 200 ሚሊዮን ዝቅተኛ መካከለኛ የሆነ ኢንዱስትሪ ቢከፈትበት ብላችሁ አስቡ ይሄ ሰውዬ በ200 ሚሊዮን በጀመረው ካፒታል ውስጥ ቢያንስ 100 ሰው ሊቀጥር ይችላል ለጠቅላላ ኢኮኖሚ ለ100 ሰው ስራ እድል ሊፈጥር ይችላል ከእድል አንጻር ከኦፕሬሽን አንጻር 100 ሰዎችን ማስተዳደር የሚባል የቤት ስራ አለ ማለት ነው ማሽነሪ የሚባል የቤት ስራ አለ ማለት ነው የአዋጭነት ጥናት የሚባል የቤት ስራ አለ ማለት ነው የጥሬ ዕቃ ፍላጎት የሚባል የቤት ስራ አለ ማለት ነው። የማምረቻ ፕሮሰስ የሚባል የቤት ስራ አለ ማለት ነው። ማኔጅ ማድረግ የሚባል የቤት ስራ አለ ማለት ነው። ገበያ ማፈላለግ የሚባል የቤት ስራ አለ ማለት ነው። ፕሬስ ሴት ማድረግ ፕራይሲንግ የሚባል የቤት ስራ አለ ማለት ነው። ይህም በሙሉ የቤት ስራ መስራት አንድ ጉዳይ ሆኖ ኢንዱስትሪ በተከፈተበት አመት ላይ ሪተርን ላያመጣ ይችላል። ፕሪ ፕሮዳክሽን ፔሪድ የሚባል ነገር አለ። ግንባታ ከሆነ ግንባታ ነው የፍቃድ ጉዳይ ከሆነ የፍቃድ ጉዳይ ነው ሮማቴሪያሎች ማዘጋጀት ሊሆን ይችላል አመት ሊፈጅ ይችላል ከተሰራም በኋላ ቶሎ ብሮ ሪተርን ላይ ያመጣ ይችላል ማኑፋክቸር ሴክተሮች ኢንዱስትሪ ሴክተሮች ሌላው ግብርናውን ጨምራችሁ ስለዚህ ሪተርን ለማምጣት ሌላ አመት ሊፈጅ ይችላል ሪተርን ማምጣት ሲጀምር ማለት ምናልባት 3 አመት ቢፈጅ ብላችሁ ቁጠሩት አሁን ያሉ ኢንዱስትሪዎች ሪተርን ደረጃ በፕሮፊት ደረጃ ስንት ፐርሰንት ነው ፕሮፊት ማርጅናቸው ብላችሁ አስቡ በጣም ከፍተኛ ወጪ ያለባቸው ለሌት ሴ 30% ነው ብለን አስቡ ፕሮፊት ማርጅን ተውት ፕሮፊት ማርጅን መሃል ላይ ያለው ሐስል ተውትና ፕሮፊት ማርጅን ብቻ 30% ነው ብንል ፕሪ ፕሮዳክሽን ፔሪድ ያለው አለ ኮንስትራክሽን ፔሪድ ያለበት አለ በጠቅላላው ከ3 አመት በኋላ 30% ብትጨምሩለት ለ200 ሚሊዮን 260 ሚሊዮን በሶስት አመት ውስጥ በአራት አመት ውስጥ ሊደርስ ይችላል ብላችሁ አስቡ ኢፍ አዘር ቲንግስ ስቲል ሪሜኒንግ ኮንስታንት ብላችሁ አስባችሁ ሌላው ነገር እንዳለ ነው ብላችሁ ብታስቡ ማለት ሉክ ይሄ ልዩነት ካፒታል ያላችሁ ሰዎች ላንድን ገዝተው መሬትን ገዝተው አጥረው ቁጭ በማድረግ ትርፍ ማድረግ የሚፈልጉበት ፍላጎት ላይ ያመጣሉ ይሄ ጉዳይ ምን አይነት ውሳኔ እንዲያመጡ ሊያደርግ ይችላል አንደኛ ከፍተኛ ብድር ይወሰዱ እንደሚመልስላቸው የሚያረጋግጡት የመሬት ግዢ ላይ እንዲሳተፉ ሊያደርግ ይችላል ባንኮችም ከፍተኛ ብድር መሬት ለሚገዙ ሰዎች ኮላተራልስ ካለ ድረስ ሊያበድሩ ይችላሉ የፋይናንሻል ክራይሲስ መነሻ አንዱ ነው እሱ ነው ስለዚህ ምንድነው ከፍተኛ ብድር ይወሰዱ ግን ኢንቨስት የሚደረገው መሬት አጥሮ ለመሸጥ ነው ህንጻ ይዞ ለመሸጥ ነው ሪል ስቴት ቤቶችን ሰብሰብ አድርጎ ሸጦ ለማትረፍ ነው
ስለዚህ ከፍተኛ ብድር እዚህ ሴክተር ላይ ያሉ ሰዎች ቀረበ ማለት ሌሎች ብድር ለሚፈልጉ ባለሀብቶች የሚቀርበው የብድር መጠን እያነሰ እንዲመጣ ሊያደርግ ይችላል። አንዱ ጉዳይ እሱ ነው። ኢንዱስትሪ ላይ ያሉ ባለሀብቶች ሳይቀሩ ተቋማቶች ሳይቀሩ አሁን መሬትና አሴት ላይ ያለው የሀብት ፈጠራ በጣም እያደገ ከመጣ የነበራቸውን ኢንዱስትሪ ከማስፋፋት ይልቅ ካፒታሎቻቸውን ወደ መሬት ወደ ሪል ስቴት እንዲያመጡ ሊገፋቸው ይችላል። ምክንያቱም ለጸርቅ አይሰሩም፣ ለሬንት ለትርፍ ነው የሚሰራው። ስለዚህ ለትርፍ የሚሰራ ከሆነ ትርፍ ያለበት ጋር ነው እያነፈነፉ ሊመጡ የሚችሉት። ለዚህ ነው በጣም እልቆ መሳፍንት የሆነ በጣም ብዙ ሪል ስቴት ዴቨሎፐር የምትመለከቱት። ለዛ ነው መሬት አጥሮ መያዝ፣ የመሬት ጨረታዎች ላይ የሚኖሩ ርብርቦች የምትመለከቱት። ለዛ ነው ካፒታሉ ሙቭ ማድረግ ለኤክስፖርት ከነበረ ካፒታል ወደ መሬት መግዣ ማምጣት እንደማለት ብላችሁ አስቡት። እሱ በጣም ከፍተኛ ነው። ስለዚህ ኢንዱስትሪዎቻቸውን ማስፋፋት አቁሙ ማለት ሰራተኛ መቀነስ ሊኖር ይችላል፣ የምርት መቀነስ ሊኖር ይችላል። ኢምፖርት በሚያደርጉበት ካፒታል መሬት ገዝቶ ማስቀመጥ ከፍተኛ ፕሮፊት አለው የሚሉ ከሆነ ኢምፖርት መቀነስ ሊሆን ይችላል። የላንድ ፕራይስም በጣም በከፍተኛ ሁኔታ እያደገ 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 እንዲመጣ ሊያደርገውም ደግሞ ይችላል ማለት ነው። ይሄ ከራሽናል ኤክስፔክቴሽን የሚመጣ ምክንያት ነው። ለምንድን ነው እንደዚህ የሚያደርጉት ብላችሁ አስቡ። ለምንድን ነው እንደዚህ የሚያደርጉት? ይሄ በአሜሪካ ገበያ ውስጥ የሪል ስቴት በብልስ የሚባለው ችግር የተፈጠረበት 2008 ፋይናንሻል ክራይሲስ ከ1930 የግሬት ዲፕሬሽን በኋላ አደገኛ የሚባለው ችግር 2008 የነበረው የሪል ስቴት በብልስ ነው። ሪል ስቴት መሬትን ተከትሎ የመጣው የፋይናንሻል ክራይሲስ ነው። ክራይሲሱ ደግሞ የተነሳው ራሽናል ኤክስፔክቴሽን በነበራቸው ባለሀብቶች፣ ድርጅቶች፣ ባንኮች በኩል ነው። ለምን መሬት ላይ ያለው ሪተርን ከፍተኛ ነው ስለተባለ ከፍተኛ ብድር ሰጥተው ከፍተኛ ኢንቨስትመንት እዛ ላይ ስላሳረፉ ማለት ነው። ስለዚህ የካፒታል ሪተርን ሌላ ቦታ ላይ ያለው የሌላ ኢንቨስትመንት ለምሳሌ ግብርና ላይ ያለው ማኒፋክቸር ላይ ያለው ሪተርኑ የካፒታል ሪተርኑ እየቀነሰ ከመጣ ወደዚህ ሙቭ ሊያደርጉ ይችላሉ። አንድ ሁለተኛው እዛ ያለው ቢዝነስ የመጀመር ቢሮክራሲ የኮራፕሽንም ፍቃድ የማግኘት ምናምን ሁኔታዎች በጣም ከባድ ሲሆኑ ወደዚህ ሙቭ ይደረጋል። ኢዚ ወደ ሆነው መኒ ሜከር ወደሚደረግበት ሴክተር መሬት ገዝቶ ማጠር፣ ህንፃ ገዝቶ ማጠር ወደሚባለው ቢዝነስ ይዞራል ማለት ነው። ሶስተኛው ይሄ የግብአት ለማኒፋክቸር ሴክተሮቹ ለሌሎቹ የቢዝነስ ሴክተሮች ያለ የማኒፋክቸር የሚያገለግል ሮ ማቴሪያል ግብአቶች እጥረት ሲከሰት እዛ ለማምረት የሚኖር ተግዳሮት በጣም ሰፊ ስለሚሆን ማምረት ካልተቻለ ደግሞ የገንዘብ የመግዛት አቅም እየተዳከመ እንደሚመጣ ስለሚታወቅ በብድር የሚሰሩ ቢዝነሶች በቀላሉ እዳቸው መክፈል እንደማይችሉ ስለሚያውቁ እዛ ያለ ካፒታልን እዚህ መሬት መግዣ ሊያደርጉት ይችላሉ። ቢሮክራሲንም ጨምሮ በጣም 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 አስቸጋሪ የሆነ ቢሮክራሲም ሲኖር ወደ ኢዚ ቢዝነስ ቢሮክራሲ ወደሚቀንስበት ሊመጣ ይችላል። በአራተኝነት በጣም መሰረታዊ ጉዳይ ምንድን ነው? አንሰርቴኒቲ በጣም እያደገ ሲመጣ ገበያ ላይ ያገኝ ይችላል፣ ጥሬ ዕቃ ላይ ያገኝ ይችላል፣ የገንዘብ የመግዛት አቅም ሊዳከም ይችላል፣ ይሄኛው ሴክተር ችግር ውስጥ ሊገባ ይችላል የሚል አንሰርቴኒቲ እየጨመረ ሲመጣ መሬት በመግዛት የሚገኘው ትርፍ ላይ የሚኖረው ራሽናል ኤክስፔክቴሽን እያደገ ይመጣል። ይገኛል የሚለው ትርፍ መቼም መሬት አይቀንስም የሚባል ንግግር አንዳንዴ እንደ አነቃቂ ንግግር የሚናገሩ ሰዎች ሰምቼ አውቃለሁ። ኢዝሊ ሪል ስቴት ላይ ኢንቨስት አድርጉ፣ ሪል ስቴት ገዝቶ የሚከስር የለም፣ መሬት ገዝቶ የሚከስር የለም የሚባሉ ንግግሮች ትሰማላችሁ። ምን ማለት ነው? ሪያሽናል ኤክስፔክቴሽን አለ ማለት ነው። መሬት በመግዛት አይከሰርም የሚል አሳሰብ ማንንም ሰው ወጣችሁ መንገድ ላይ ብትጠይቁት መሬት መግዛት የሚያክል ቢዝነስ የለም ይላችኋል ሰውዬው። ለምን? ከሱ የሚገኘው ሪተር ከፍተኛ እንደሆነ ይረዳል። ሪያሽናል ኤክስፔክቴሽን አለ ማለት ነው። እንዲል የሚፈለገው ግን ግብርና ላይ ኢንቨስት እንደማድረግ የሚያተርፍ ነገር የለም እንዲል ግን ይፈለግ ነበር፣ ግን እንደሱ አይልም። ፋብሪካ በመክፈት እኮ የሚገኘው ትርፍ በጣም ከፍተኛ ነው እንዲህ ይፈለግ ነበር፣ ግን እንደሱ አይልም። ለምን? እዚህ ያለው ኤክስፔክቴሽን ራሽናል ኤክስፔክቴሽን በጣም ከፍተኛ ስለሆነ። ሌላውም የፒስ ጉዳይ የሴኪሪቲ ጉዳይ ምሱ ነው። የጸጥታ ችግር አለ የሚባል ሲሆን መሬት ሳይሆን ሊወድም የሚችለው ፋብሪካ ነው፣ የግብርና ቦታ ነው ችግር ውስጥ ሊወድቅ እንጂ የታጠረ መሬት ሊወድም አይችልም። የፒስ የአንሰርቴኒቲ ጉዳይ ይህንንም ያጠቃልላል በአብዛኛው ማለት ነው። አረ የኢንሹራንስ ኢሹ ልታነሱ አችሉም። ፋብሪካና ባዶ መሬት የታጠረ መሬት
የኢንሹራንስ እኩል ጥያቄ ሊነሳባቸው አይችልም። ፋብሪካ ካለ የኢንሹራንስ ኢሹ አለበት፣ የታጠረ መሬት ከሆነ የኢንሹራንስ ኢሹ የለበትም። ይህም በሙሉ ደምሮ ቀንሶ ቀንሶ ነው ወደዚህ ሪዝን የሚመጣው ማለት ነው። ስለዚህ ይሄ ለምን ችግር ይሆናል ከተባለ ጠቅላላ ኢኮኖሚ ማሰብ ምንችል ከሆነ ምርትን ከሆነ እያበረታታን የምንመጣው፣ ስራ አጥነት እንዲቀነስ ከሆነ እየፈለገን የምንመጣው፣ ገንዘቦች እንዲያርፉ የሚያስፈልገው ምን ላይ ነው? ከፍተኛ የስራ እድል የሚፈጥሩ ከፍተኛ ምርት ወደ ገበያ የሚያመጡ ሴክተሮች ላይ እንዲጨምር ያስፈልጋል። ባለሀብቱ በማበረታቻም በሌሎችም መካኒዝም ወደ ሌሎቹ ሴክተሮች ወደ አምራች የሆኑ ሴክተሮች ሙቭ እንዲያደርግ ያስፈልጋል። ኢኮኖሚው በጣም ብዙ ነገር እንዲያጣ ስለሚያደርግ ጠቅላላ የቀረበ የብድር አማውንት ሲታይ መሬት ለመግዣ ከሆነ እየዋለ ያለው ብድር የሚቀርብበት ካታጎሪ በሙሉ ችግር ውስጥ እንዲወድቅ ያደርጋል። ብድር ሲቀርብ ሴክተሮች ክፍፍል አላቸው። ለግብርናው ለዚህ ያህል የዚህ ያህል ፐርሰንት፣ ለኢንዱስትሪ የዚህ ያህል ፐርሰንት እየተባለ እንደሚቀርብ ይታወቃል። ነገር ግን የተወሰነ ሳቦታጅ እንኳን ቢኖርበት ወደዚህ ሙቭ እንደሚያደርግ ማሰብ ያስፈል። ስለዚህ ሰዎች ፋብሪካ ለመክፈት የሚነሱት ከትርፍ በላይ ሌላ ነገር እንዲያስቡ ሊያደርጋቸው ይችላል። ለምን ፋብሪካ መክፈት የሰስቴኔቢሊቲ ጉዳይ አለበት። ዘላቂ ነው ወይ ይሄ ቢዝነስ? ሁልጊዜ የሚያተርፋሉ ወይ? አስቸጋሪ አይደለም ወይ የሚለው እንዲያስቡ ሊያደርጋቸው ይችላል። ሌጋሲያቸውን ማስቀጠል ሊፈልጉ ይችላሉ። ብራንዶቻቸውን ማስቀጠል ሊፈልጉ ይችላሉ። ነገር ግን የትርፍ መጠናቸው በዛው ልክ ካልቀጠለ ላይወስኑ እንደሚችሉ ማሰብ በጣም ያስፈልጋል። ስለዚህ ይሄ ጉዳይ ዞሮ ዞሮ የፋይናንስ ሴክተሮቹንም ጠቅላላ ኢኮኖሚውንም እንዳይጎዳ የሚያስፈልግ ከሆነ መንግስት ምንድነው ማድረግ ያለበት የሚለውን የተወሰኑ ነጥቦች ማውራት በጣም ያስፈልጋል። አንደኛ ብድር ሲቀርብ ለየትኞቹ ሴክተሮች ነው ከፍተኛ ብድር እየቀረበ ያለው? ተበዳሪ ሰዎች እያስያዘ ያሉት ባዶ መሬት ብቻ ከሆነ ብድር እየቀረበ ያለው ለስፔኩሌሽን ነው በተወሰነ መልኩ። ስለዚህ ባዶ መሬቶችን ኮላተራል ብቻ ማድረግ፣ ባዶ መሬቶቹ ተወስደው ፋብሪካ እንደሚገነባባቸው ማረጋገጫ እንዲሰጥባቸው የሚያስፈልግ ከሆነ የሌንዲንግ ፕሮሰሶቹ ላይ ማሰብ በደንብ ያስፈልጋል። 2008 ለማስተካከያ ጥረት የተደረገው አንደኛው እሱ ስለሆነ ማለት ሌሎች ኢንቨስትመንቶች ላይ ያለ ሪተርን ላይ ስራ መስራት በጣም አስፈላጊ ነው። ቢሮክራሲዎቹን መቀነስ በጣም አስፈላጊ ነው። የሮ ማቴሪያል አቅርቦት ላይ ስራዎችን መስራት በጣም አስፈላጊ ነው። አንሰርቴኒቲን ለመቀነስ ስራዎችን መስራት በጣም አስፈላጊ ነው። ስለዚህ ኢንሰንቲቫይዝ ማድረግ፣ ሌሎችን ሴክተሮች ኢንሰንቲቫይዝ ማድረግ በጣም ያስፈልጋል። ከግብርና ኢንቨስትመንት የሚገኘው ሪተርን ከፍተኛ እንዲሆን ማድረግ፣ ከማኒፋክቸር ሴክተሮች የሚገኘው ሪተርን ከፍተኛ እንዲሆን ማድረግ በጣም ብዙ ድጎማዎችን በማቅረብ ባለሀብቶች እዛም የሚያገኙ ትርፍ መሬት ስፔኩሌት አድርጎ ከሚገኝ ትርፍ በላይ መሆኑን ማረጋገጥ በጣም ያስፈልጋል። አንዳንዴ ምን አይነት አማራጮች ይወሰዳሉ? የሪል ፕሮፐርቲ ታክሶች ይጣላሉ መሬት የሚያጥሩ ሰዎች ላይ። ስለዚህ መሬት አጥሮ ማስቀመጥ ትርፍ ብቻ አይደለም የሚያመጣው፣ ታክስ ይከፈልበታል። ስለዚህ ታክስ ስለሚከፈልበት ማጠር አትችልም የሚል አይነት አሳሰብ ይኖረዋል ውስጡ። ነገር ግን ከፕሮፐርቲ ታክስ በላይ ሪተርን እያመጣ ስለሆነ፣ በጣም ፈጣን ስለሆነ ሪተርኑ፣ እሱ ብቻውን ሰክሰስፉል የመሆኑ እድል በጣም ዝቅተኛ ስለሆነ ይህን ጉዳይ ናሮ ማድረግ በጣም ያስፈልጋል። ጠቅላላ ኢኮኖሚ እንዲሻሻል የሚያስፈልግ ከሆነ ይሄ የአገልግሎት ሴክተር ላይ እና ስፔኩሌት አድርጎ የሚገኝ ትርፍ የሚገኝበት የቢዝነስ በብሉ በጣም እያደገ ከመጣ መንግስት ሌሎች ሴክተሮች ላይ ያለ የውጭ ምንዛሪ አቅርቦት፣ የቦታ አቅርቦት፣ የኢንቨስትመንት ኢዚ ቢዝነስ ለመግባት የሚያስችሉ ሁኔታዎችን፣ የግብዓቶች አቅርቦት ላይ ስራዎችን በመስራት መሀል ላይ ያለው ጉዳይ እንዲጠብ ማድረግ የማይቻል ከሆነ ካፒታሉም የባለሀብቱም ኢንቴንሽን በሙሉ ወደዚህ እየዞረ የማክሮ ኢኮኖሚ ሲስተም ባላንሱ እንዳያጣ ማድረግ በጣም አስፈላጊ ነው። እንግዲህ ተመልካቾች የተወሰነ ሃይላይት እንደሰጠኋችሁ ይሰማኛል። ለነበረን ቆይታ በሙሉ ከልብ አመሰግናለሁ። መልካም ቀን።